ሰላም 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 ቤተሰብ፣ እንዴት ናችሁ? አማን ነው። ክብሩ ይስፋ ክብሩ ይስፋ። የእናት እና የልጁ አሁንም ፉርሜሳ አላርፍ ብላለች። ፉርሜስዬ ማይኮ ፕራንክ፣ ሰላም ነሽ? እንዴት ነሽ? 5 ሚሊዮን ብር ተሰብስቦ ማስተር አብነት እናት እኚህ እናት ሞቱ ብሎ መምጣቱ ላዳምጥ አልችልም ምናምን ምናምን አልሽ። በመጀመሪያ ፉርሜሲ አንድ ብር አልከፈልሽም አይደል? ለእኚህ እናት አንድ ሲረዳ አንተ አልነበርክም፣ ቦታም ላይ አልነበርክም፣ ያደረግከውም ነገር የለም። ካደረግክም አብዛኞቻችን እኚህን እናት ምን ማድረግ ነበረበት? ማስተር አብነት ምን ማድረግ ይችላል? በራሳቸው አካውንት ነው ገንዘቡ የገባው፣ በማስተር አብነት አካውንት አይደል? በራሳቸው አካውንት ነው ሙሉ 5 ሚሊዮን ነው የገባው አይደል? ስለዚህ የአንቺ ፉርሜሳነት ፉን ፉን ማለት ኮንዶሚኒየም አልሰጥ ሲሉሽ ወደ እና ማስተር አብነት ዞር ተሰሚነት አገኛለሁ ብነሽ ነው ማስተር አብነት ላይ ፉን ፉን ያልሽው? በሰላም ምን እያጨሽ ነው የምትመጪው? ከህዝብ ጋር የተጋጨው ራስ ነህ። ሙሉ ህዝብን ደካማ ማህበረሰብ ነው ያልከው። ረስተሽው ነበር እኛ ሞቲቬት ስናደርግ በርታ ስንል አይዞ ስንል አካውንት ላይ ራሱ ገንዘብ እስከማስገባ ድረስ አድርገናል አይደል? በርታ ብለን ይህን ሁሉ አድርገን ያልከን ግን የደከመ ማህበረሰብ ነው ያልከው። ኢትዮጵያውያንን ገና ለገና ለኮንዶሚኒየም ብለን የአእምሮ ደሃ ሰዎች ገንዘብ ትልቅ ቦታ የሚያደርሳቸው ይመስላቸዋል። ገንዘባቸው ብዙ ነገር የሚያደርግላቸው ይመስላቸዋል። እና ብዙ ጊዜ ይሸነፋል። የአእምሮ ደሃ ሲሆን በጥቅም መገዛት ይችላል። ማንም ሰው በጥቅም ይገዛዋል። ስለዚህ አእምሮውን አስፋው። አእምሮ እየሰፋ አይመስለኝም፣ ቀንጭሯል። ፖለቲከኛ ሳትሆን ፖለቲከኛ ነኝ ብለህ ትመጣለህ። ገባህ? ምንም እውቀት የለም። በሌሎች ነገሮችም ዋቴ ለማድረግ ብዙ ፕራንክ ነው የምታየው፣ ሰው ማስደንገጥ ምናምን ያንተ ስራ፣ ምንም እውቀት የሚጠይቅ ስራ አይደል። ግን አሁን ደግሞ ማስተር አብነትን ገንዘቡን ዘርፈሃል፣ የት እንዳገባ አምጣ ገንዘቡን ምናምን ያልከው ከነ ማስረጃው። ማስተር አብነት ዛሬ አይደለም ይህን የበጎ ስራ የጀመረው። አንተ ሰዎችን እያስደነገጥ ዝም ብለህ ቃቃ ስትጫወት ማስተር አብነት የራሱን ሞተር ሳይክሉን ሸጦ ሰው አድኖበታል። ማስተር አብነት መልካም ነገሩ በጣም የበዛ ልጅ ነው። እግዚአብሔር አይቀይርበት። እንደዚህ አይነት መልካም ሰዎችን ለመተቸት ስንሞክር እኛ ማንን ምንድን የሰራ ነው ብለን ነው። ከሀብታም ቂጥ ስትልሳለን ነው የምትውለው። ምንም የሰራው ነገር የለ። ሀብታም የሚባሉ ሰዎች ዝም ብለው ቀራቅንቦ ሰዎች ጋር እውቀት የሌላቸው ጭንቅላት የሌላቸው በአጋጣሚ ገንዘብ የመጣላቸው ሰዎች ጋር ስትልከሰከስ ነው። ምን ስምን ሪች ማይኮ ምናምን አልከው። ስምን ሪች ስላልክ ሪች ትሆናለህ ማለት አይደል። እኔ አሁን የምጠይቀው ጥያቄ ምንድን ነው? ምንቴ በደንብ አልቀባሹ ምራቁ ይጨመር። ምንቴ አባ ገዳ ልጅ ምራቁ ይጨመር። ቤተሰብ እንደ ሎሽን በደንብ አድርገው ይቀበው ይሰገጥ። ምንም ሊገባ ያልቻለ ዝም ብሎ በባዶ ሜዳ የሚናቆር መሀይም ስለሆነ ምንቴ አባ ገዳ ልጅ ይህን ቃል ተቀበል። ሞቅ ያለ ምራቅ፣ አሁን ደግሞ ሞቅ ያለ አክታም ቢኖረው ሞቅ አድርገ ይቅርታ ስለ ቃሉ ሞቅ አድርገ ሻወር አስወስድል። ከዛ በኋላ ምናልባት ሊስተካከል ይችላል ብዬ አስባለሁ። አደዘንዳ ማስተር አብነት የምትሰራቸው ነገሮች እግዚአብሔር ይጠብቀ፣ በርታልን። ብዙ ኢትዮጵያውያን አላችሁ፣ ግን የእሱ ስም ስለተነሳ ይህን ወንድማችንን ደግሞ እኛ ወንድሞቹ ስላለን ታላላቆቹ በርታ፣ አይዞ፣ እግዚአብሔር ከአንተ ጋር ይሆንልላለን። ፉርሜሳ ጠረረብሽ፣ አረ ጠረረብሽ እና ባዶ ገባሽ። ለማንኛውም ውድ ኢትዮጵያውያን ማስተር አብነትን በርታልን፣ አይዞን በማለት አበርቱልኝ። መልካም ጊዜ ይመቻችሁ።